የነ ደብረ ጽዮን ከሀገር መውጣትም ይፈጸማል። የመቀሌ መያዝ አሜሪካን ለምን አስፈራትም? ምን አስቀምጣለችም? የጦርነትን ነገር ጠለቅ ብሎ የሚያውቁት አካላት የዋት ሽንፈት የተረጋገጠው ሽሬን ያጣቀን ነው ይላሉም። ለተባለውም ከሽሬው ሽንፈት በኋላ የዋት ነገር ከታች እስከ ላይ ተናክቷል። ትላንት ጥምር ጦሩ ከፍተኛ ጥንቃቄ በተሞላበት መልኩ አክሱምና አድዋን በእጁ አስገብቷል። እንግዲህ የቀረችው ብቸኛዋ ከተማ መቀሌ ናትም። መቀሌ በአሁኑ ሰዓት ያበቃላት ከተማ ናትም። ማንም ከመያዝ ሊያድናት አይችልም። ጥምር ጦሩ በፍጥነት አድዋንና አክሱምን እንዲያዘው ሁሉ መቀሌንም ከአራት አቅጣጫ በመነሳት በቀላሉ መያዝ የሚችልበት አቋቋም ላይ ይገኛል። ከአድዋና አዲግራት አቅጣጫ ወደ ታች ቢያጠቃ፣ ከጎን በማይጠብሪ ግንባር ቢገፋ፣ ከታች ካላማጣ ኩረም ማይጨው መሆኔ አቅጣጫ ቢንቀሳቀስ መቀሌን መያዝ ይችላል። ከሁሉም በላይ ደግሞ ከአፋር አባላ የሚነሳው ሰራዊት ለመቀሌ በቅርብ ርቀት ላይ ይገኛል። ይህ ቦታ ለመቀሌ 30 ኪሎ ሜትሮችን ብቻ ይርቃል። ይህ ማለት በተሽከርካሪ የ40 ደቂቃ መንገድ ማለት ነው። ከመቀሌ በስተደቡብ አቅጣጫ ኩረምና አላማጣ ብሎም መሆኔ ነጻ ከወጡ በኋላ የህዋት ኃይል ጥምር ጦሩ በዚህ አቅጣጫ ወደ መቀሌ የሚያደርገውን ግስጋሴ ለመግታት ማይጮሌ ሲከማች ቆይቷል። ነገር ግን በዚህ መስመር ቢሆን መከላከያ አንዱና ዋነኛው የመቀሌ መስመር በመሆኑ ቀስ በቀስ ወደፊት በመግባት ማይጮውን ተቆጣጥሮ የመቀሌውን መንገድ በመጥረግ አሸጎዳ የተባለ ቦታ የደረሰ መሆኑ ታውቋል። እናም ጥምር ጦሩ በአሁኑ ሰዓት መቀሌን መያዝ ያልቻለው የሚያስተካክላቸው ነገሮች ስለሚኖሩና ለጥንቃቄ ሲል እንጂ ህዋት ስለተከላከለ አይደለም። ህዋትማ መከላከል ተስኖት አብዛኛው ሰራዊቱን መቀሌ ዙሪያ ሰብስቧል። መቀሌ ከተማ ከየግንባሩ የሸሹ በርካታ የህዋት ታጣቂዎች እየታመሰች ነው። ህዋት ፕሮፓጋንዳ የተፈናቀለው ህዝብ ከመቀሌ ወዴትም መሄጃ ስለሌለው የህዋትን መሪዎች በሉ መላምጡ እያላቸው ነው። እነርሱ ግን ዛሬ መቀሌ ለቀው ይወጣሉ። ለድርድር ወይንም ደግሞ በድርድሩ ስም ምናልባትም ላይመለሱ መቀሌን ተሰናብተው ከሀገር ይወጣሉ። ዛሬ ከሀገር የማይወጡ ከሆነ መከላከያ ሰራዊቱ ጨዋታውን ሊጨርሰው ከመቀሌ ተራሮች ጀርባ መሽጎ ይገኛል። የጦርነቱ ፍጻሜ ቀናት ምናልባትም ሰዓታት ቀርተውታል። ትግራይ ከህዋት ኃይል ነጻ ልትሆን ከጫፍ ደርሳለችም። 70% የሚሆነውን የትግራይ ክፍል ጥምር ጦሩ በእጁ አስገብቷል። ጥምር ጦሩ መቀሌን በቀላሉ መያዝ የሚችልበትን አቋቋም ይዟል። እና አሜሪካ መቀሌ ላይ የቀበሩት ሚስጥር ያላቸው ይመስል እየተንገበገቡ ነው። የኢትዮጵያ ጦር መቀሌን እንዳይዝ ከፍተኛ ተማጽኖም ማስፈራሪያም እያቀረበች ነው። የመቀሌ መያዝ አይቀሬ መሆኑ የታወቀው ገና ሽሬ ስትያዝ ነው። አሁን አድዋና አክሱም ተይዘው መቀሌ የምትቀርበት ምንም አይነት አመክንዮ የለም። አንዳንዶች ከዚህ በኋላ ጥምር ጦሩ ወደ መሃል አገር ለመመለስ በሽሬ መዞር ራሱ ድካም ስለሆነ በመቀሌ አቋርጦ ይመጣል የሚል ቀልድ ጣል እያደረጉ ነው። አሜሪካ ጥምር ጦሩ መቀሌ እንዳይገባ እያደረገች ያለው ጥረት በሌሎች ዘንድ ጭምር በግልጽ አሳቷታል። ይህንን የአሜሪካን ጥረት ቀድሞ ያጋለጡት በተባበሩት መንግስታት የኤርትራ ቋሚ ተወካይ የሆኑት አምባሳደር ሶፊያ ተስፋ ማርያም ነበሩ። አምባሳደሯ ተመድና ምዕራባውያን ኃይሎች መንግስት መቀሌ እንዳይገባ ከመጋረጃ ጀርባ ከፍተኛ ጥረት እያደረጉ ነው። መቀሌ የአሜሪካው ኤሪያ 51 ለትግራይ ሆናለችም። አሜሪካና ሌሎች ምዕራባውያን የኢትዮጵያ መከላከያ ሰራዊት ወደ መቀሌ እንዳይገባ ለምን ከፍተኛ ጫና እያደረጉ እንደሆነ ግራ ያጋባል ሲሉ ነበር በትዊተር ገጻቸው ያሳወቁትም። አምባሳደሯ መቀሌ ውስጥ ምን የተደበቀ ነገር አለ ሲሉም ጠይቀዋል። ምግብ የለም፣ መድኃኒት የለም፣ ኢንተርኔትና መብራት የለም ብለዋል። ይህ የአሜሪካ ጥረት መቀሌ ውስጥ ምን ቢኖር ነው የሚል ጉጉት እየፈጠረ ነው። ይህን ቆቅልሽ የሚፈታው በመከላከያ መቀሌ መግባት እንደሆነ አምባሳደሯ ጠቆም አድርገው ነበርም። የአሜሪካ መንገብገብ ሰራዊቱ መቀሌ ለመግባት የበለጠ እንዲጓጉ ያደርገዋል እንጂ አያስቀረውም። እየሆነ ያለውም እንደዛ ነው። የህዋት ተዋጊዎች አሁን ላይ ከአራቱም አቅጣጫ ቀለበት ውስጥ ገብተዋል። ታጣቂው በየቦታው እግሬ አውጪኝ ብሎ እየተበተነ ነው። ህዝቡ በህዋት ተስፋ ቆርጧል። በሺዎች የሚቆጠር ህዝብ ህዋት ከሚቆጣጠረው ቀጠና ጠፍቶ መከላከያ ወደ ተቆጣጠራቸው አካባቢዎች እየገባ ነው። አመራሮቹም ራሳቸውን ለማዳን እባካችሁ እንደራደር እያሉ ነው። የውጭ የጡት እናቶቻቸውን እባካችሁ አማልዱን እያሉ ነው። ህዋት ቤት እሪታ ሆኗል። ዛሬ የህዋት ሰዎች ለድርድር የተመረጡት ከሀገር ይወጣሉ ተብሎ ይጠበቃል። እንደ አብዛኞች እምነት የመመለስ እድላቸው ጠባብ ነው። ተሳክቶላቸው ከሀገር ከወጡም
የራሳቸውን ህይወት ያተርፋሉ። ጥምር ጦሩ ጠንካራ ኦፕሬሽን እየሰራ ነው። ኦፕሬሽን የዳበረ ልምድ ይዟል። የዋት ሰዎች እንደከዚህ ቀደሙ ተሽሎክሉከው ወደ በረሃ የሚያመልጡበት እድል አይኖርም። ኮማንዶ የተለያዩ ሚስጥራዊ ኦፕሬሽኖችን እያደረገ ነው። ኦፕሬሽኑ በዋት ቤት ትልቅ መደናገጥ ከመፍጠሩም በላይ የመከላከያ ሰራዊቱ በራሱ አቅም እንዲህ አይነት በአይነቱ ልዩና ስኬታማ ኦፕሬሽን ማካሄዱ አንዳንድ የዋት ጀነራሎችን አስደምመዋል። የትግራይ ህዝብ ከዋት ነፃ እንዲወጣ ሰራዊቱ መስዋዕትነት ከፍሏል፣ እየከፈለም ነው። በሰራዊቱ ሰብአዊ እርዳታ ለትግራይ ህዝብ እንዲደርስ ከመቼውም ጊዜ በላይ እየተሰራ ይገኛል። ሰራዊቱ በተቆጣጠራቸው የትግራይ ከተሞች የዋት ቡድን ለታጣቂዎች ያከማቸውን የእርዳታ እህል ለህዝብ እያከፋፈለ ህዝባዊነቱን ከቃል በላይ በተግባርም አረጋግጧል። ለትግራይ ህዝብ የማትጠልቅ ፀሐይ ትወጣ ዘንድ ከፍተኛ ስራ እየተሰራ ነው። በቀዳሚ ጉዞውም የዋት ቡድን ያበላሸውን ከማስተካከል ጀምሯል። ዓለም አቀፍ የተራድኦ ድርጅቶች ለትግራይ ህዝብ የተሳለጠ እርዳታ እንዲያደርሱ ቀናት በፊት የመንግስት ኮሚኒኬሽን ጥሪ ማቅረቡ የሚዘነጋ አይደለም። ጥሪውን ተከትሎ የሚመጡ እርዳታዎችን ለማስተናገድና ለማቀላጠፍ የማጓጓዣ አማራጮችን ሰራዊቱ በተቆጣጠራቸው ከተሞች ላይ እየሰራ ይገኛል። ከእርዳታ ባለፈ በትግራይ ክልል የተቋረጡ መሰረታዊ አገልግሎቶችን ለማስጀመር እየተሰራ ነው። በቅርቡ የሰሜኑ ህዝባችን መብራት፣ ኔትወርክ፣ ዋና የባንክ አገልግሎቶችን መጠቀም እንደሚጀምር ማረጋገጫ ሁሉ መስጠት በሚቻልበት ሁኔታ እየተሰራ ይገኛል። የትግራይ ህዝብ እኔ ነኝ መከታህ፣ ምርጫ የለህም በሚል ፕሮፓጋንዳ ደሙን ሲመጠው ከቆየው ከዋት ተገላግሎ ወደ ብርሃን የሚመጣበት ጊዜ ተቃርቧል። የዘንድሮ የጸደይ ወቅት በተለይም የመቀሌ ህዝብ ትልቅ ተስፋ ሰንቆ የሚጠባበቅበት እንደሆነም ከስፍራው ያሉ ምንጮች ትዝብታቸውን አካፍለውናል። መቀሌ ተጨንቃለችም። መያዝ ከምትችለው በላይ ህዝብ ተጠቅጥቆባታል። የዋት ተዋጊ እንደ ንብ ሰፍሮባታል። የተፈናቀለው ህዝብ ጎዳናዎቿን አጥለቅልቋል። ነፃ የሚያወጣትን እየጠበቀች ነው። ህዝቡ የጥይት ድምፅ ሰልችቶታል። ህዋት ለስልጣን ጥሙ ሲል ብቻ ከኢትዮጵያ ህዝብ ነጥሎ እንዳሰቃየው ተረድቷል። የዋትን ዕለት ፍጻሜም ናፍቋል። በተለይም መከላከያ ሰራዊት በተቆጣጠራቸው ከተሞች ያሰፈነውን መረጋጋትና የተጀመረውን የእርዳታ አቅርቦት መስማቱ ለመቀሌ ህዝብ ትልቅ የተስፋ ስንቅ ሆኖታል። መከላከያ ወደ ትግራይ ዋና ከተማ ገብቶ እንደ ሽሬ ከተማ ሁሉ እንደሚያረጋጋት እምነት አድሮበታል። መከላከያ እንኳን ለአገር ልጅ ለማንኛውም የሰው ዘር ዋስ ጠበቃ መሆኑ ይታወቃል። ይህንን የችግር ደራሽነቱን መቀሌ ለሚጠብቀው ህዝብ እንደሚያሳይ ከጥያቄ አይገባም። በድርድሩም ቢሆን ህዋት ከዚህ በኋላ ተመልሶ ህልውና ሊያገኝ አይችልም። ድርድር የሚደረገው የትግራይ ህዝብን ማን ያስተዳድር በሚል አይደለም። እርሱ ያበቃ ጉዳይ ነው። የሚደራደረው ህዋት እንጂ የትግራይ ህዝብ አይደለም። ድርድሩ ከትግራይ ክልል መንግስት ጋር አይደለም። የትግራይ ክልል መንግስት የለውም። ህዋት ህገወጥ ቡድን ነው። በህገ መንግስቱ መሰረትም ትግራይን ማስተዳደር አይችልም። ኢትዮጵያ በምትተዳደርበት ህግ መሰረት ህዋት አሸባሪ ተብሎ የተፈረጀ ቡድን ነው። ይሁን እንኳን ቢባል ህዋት እንደ ቡድን ይቀጥል ቢባል እንኳን ትጥቁን ፈቶ እንኳን የህዝብ ተወካዮች ምክር ቤት አሸባሪ ሲል የሰጠውን ውሳኔ ሊያነሳለት ይገባል። ይሁሉ ሳይሆን ግን ህዋት የትግራይ ክልል መንግስት መሆን አይችልም። ውብሸት ሙላት እንደሚለው በአጭሩ ህዋት ከሚባል ፓርቲ ጋርም አይደለም። እንደዚህ የሚባል ህጋዊ ሰውነት ያለው ፓርቲ የለም። የሰላም ንግግር የሚደረገው ከሌሉ አካላት ከትግራይ ክልል መንግስትና የህዋት ፓርቲ ጋር ሊሆን አይችልም፣ መሆንም የለበትም። ያለው ኢፍትሃዊ ጦርነት ያወጀና የሚዋጋ በሽብር የተፈረጀ በገቢርም የሽብር ድርጊት እየፈጸመ ያለ ድርጅት ወይንም ቡድን ነው። ይህ የሽብር ቡድን ስለ ትግራይ ህዝብም ሆነ ለትግራይ ክልል የመደራደር ህጋዊ የሚሆን የሞራል መሰረት የለውም፣ አይኖረውምም። ሊደራደር የሚችለው ጦርነቱን ስለ መቋጨት፣ ስለ ማቆም፣ እጅ ስለ መስጠት፣ ስለ ድረ ጦርነት ፍትህ ነው። በመሆኑ መንግስት ህዋትን እንደ ትግራይ ህዝብ ወኪል ወይንም እንደ ትግራይ ክልል መንግስት ቆጥሮ እውቅና ሰጥቶ የሰላም ንግግር ካደረገ ትልቅ ጥፋትና ሽንፈት ነው። ነገር ግን እንደገና ሌላ ወደ ሽምቅ ውጊያ በመግባት የተወሰኑ ጊዜያትም ቢሆን ጦርነቱ እንዳይራዘም እጃቸውን የሚሰጡበት ጉዳያቸው በፍርድ ወይም በምህረት ስለሚታይበትና የመሳሰሉት ጉዳዮች ነው መሆን ያለበትም። መቀሌ ከተያዘች በኋላ መንግስት የሚጠብቀው ሰፊ ስራ አለበትም። የመጀመሪያው መልሶ ማቋቋም ነው። የትግራይ ህዝብ ኢትዮጵያዊ ነው። ጦርነቱ የተደረገውና እየተደረገ ያለው ከህዋት ጋር ነው። ህዋት ጦርነቱን ህዝባዊ ለማድረግ ሞክሯል። ከፍተኛ ፕሮፓጋንዳም ሰርቷል። ይሁን እንጂ ጦርነቱ ከህዋት ቡድን ጋር እንጂ ከትግራይ ህዝብ ጋር አይደለም። የትግራይ ህዝብ ከክልሉ ውጪ የትም አለም። ጦርነት በተደረገባቸው ልክ እንደ ደሴና ኮምቦልቻ አይነት ከተሞች ሳይቀር የትግራይ ህዝብ ዛሬም ከአማራው ወንድሙ ጋር በሰላም እየኖረ ነው። የትግራይ ከተሞች ነፃ ከወጡ በኋላ መንግስት ሰፋፊ ፕሮጀክቶች ይጠበቁበታል። ወንጀለኞችን ለፍርድ ማቅረብ፣ የህዋትን ፕሮፓጋንዳና አስተሳሰብ መቀነስ የሚያስችሉ ውይይቶችን ማድረግ፣ በየቦታው ተቆርጦ የሚቀሩ ቡድኖችን እጅ እንዲሰጡ ማድረግ የሚጠብቁት ስራዎቹ ናቸው። ከሁሉም በላይ የመልሶ ማቋቋም መርሃ ግብሮችን
ባስቸኳይ መጀመር ይኖርበታል። ህዋት ለአመታት በትግራይ ህዝባምሮ ውስጥ የተከለው አስተሳሰብ አለ። ይህንን ለማጽዳት ሰፋፊ ውይይቶችን ማድረግ ይጠይቃል። የትግራይ ተወላጆች እንደ ማንኛውም ኢትዮጵያዊ መኖር እንደሚችሉ ማሳየት ያስፈልጋል። ህዋት የሚያወራው ነገር ፍጹም መሰረት የሌለው እንደሆነ ማስረዳት ያስፈልጋል። የትግራይ ህዝብ ካፋር ወንድሙ ጋር ከአማራው ወንድሙ ጋር በአንድነት እንዲኖር ተከታታይ የታድሶ ስልጠናዎችንና የህዝብ ለህዝብ ግንኙነቶችን ማድረግ ግድ ይላል። አበቃን። መልካም ጊዜን ተመኘን። We'll be right back.